አሁን እዚህ ጋር ምን ሰርተናል ፓራቦሊክ ሪፍሌክተር ሰርተናል ሶ ይሄ ከዚህ በኋላ ምንድነው የምናደርገው well የዋይፋያችንን ሰላም ጋይስ እንዴት ናችሁ ይህ ክፍል 2 የዋይፋይ ሲሪሳችን ላይ የማቀርብላችሁ ፕሮግራም ነው ሶ በቅርቡ ጥያቄ ጠይቄ ነበር በኢቲነት አፕስ የጠየቁት ጥያቄ ደግሞ ብዙዎቻችሁ በዋይፋይ ስፒዳችሁ ደስተኛ ናችሁ ወይ ነው ይሄን የጠየቁበት ምክንያት ብዙ ሰው በኢንቦክስ ሜሴጅ ይልክልኝና JayP 2 ሜጋባይት አስገብቼ ኢንተርኔት በጣም አሁንም ስሎ ነው ይለኛል ሶ እዚህ ጋር አንዴ ከመቀጠላችን በፊት ማስገነዘብ የምፈልገው ነገር አለ ዋይፋይ ስፒድ በሜጋባይት አይተመንም ኢትዮ ቴሌኮምም ሌባ አይደለም ሜጋባይት ስላልሆነ የሚሸጥላችሁ ሜጋቢት እና ባይት በጣም የሚለያዩ ነገሮች ናቸው ሜጋቢት ነው እነሱ የሚሸጡት 2 ሜጋቢት ማለት ወደ 250 ኪሎባይት ፐር ሰከንድ ነው ሶ አጭበርብሯችሁ አይደለም አንዳንድ ሰው ምን ይለኛል ለምንድነው ዋይፋይ ካስገባው በኋላ እንደዚህ ቴስት ሳርግ ስፒዱን 200 ኪሎባይት ነው የሚለው እኔ ግን ያስገባሁት 2 ሜጋባይት ነው ሜጋባይት ስላልሆነ የ2 ሜጋባይት ኮኔክሽን 2000 ሜጋቢትስ ፐር ሰከንድ ነው ሶ mbps እና mb/s ኮምፕሊትሊ የሚለያዩ ነገሮች ናቸው ሁለተኛ ላስገነዘባችሁ የምፈልገው ነገር ዋይፋይ ኢንተርኔት ማለት አይደለም አንዳንድ ሰው ሁለት አይነት ኢንተርኔት አለ ብሎ ይደመድማል አንደኛው ዳታ ነው which is ስልክ ላይ የሚገኘው ኮኔክሽን ሁለተኛው ደግሞ ዋይፋይ ነው ብሎ ያስባል ዋይፋይ actually በእነዚህ ራውተር በተባሉት ወይንም አክሰስ ፖይንት በሚባሉ ዲቫይሶች የሚተላለፍ ዋየርለስ ኔትወርክ ነው ይሄ ምን ማለት ነው ኢንተርኔት ባይኖርም ይሄ ሲሰካ እዚህ ዲቫይስ ላይ ኮኔክት ያደረጉት ኮምፒውተሮች ስልኮች ስማርት ቲቪዎች በተቀላላ እርስ በራሳቸው መነጋገር እንዲችሉ ነው የሚያስችለው ሶ አንድ ኮምፒውተር ላይ ሼር የተደረገ ፋይል ሁለተኛው ኮምፒውተር ማየት ይችላል ማለት ነው አንዳንድ ትምህርት ቤቶች ኔትወርክ እንደተደረጉት ኮምፒውተሮቹ አንድ አይነት ኮንሰፕት ማለት ነው at the same time ማንኛውም እዚህ ዲቫይስ ላይ ሼር የተደረጉት ነገሮች ኮኔክት ያደረጉት በተቀላላ ማየት ስለሚችሉ ከበስተጀርባ ላይ እንደምታዩት ኢንተርኔት በሚለው ኮኔክት ስናደርግ እዚህ ላይ ኢንተርኔት ዩዥሊ ከሞደም ነው የሚመጣው ሞደሙ ADSL ወይንም ፋይበር ሞደም ሊሆን ይችላል አንዳንዶች አሁን የሚመጡት ራውተሮች ደግሞ ውስጣቸው ኦሬዲ ሞደም ስላላቸው ቀጥታ ላይኑን ነው የምንከተው ኮፐር ላይኑን ወይም ፋይበር ኦፕቲክ ላይኑን ይሄን ነገር ዋናውን ኮንሰፕቱን አንደርስታንድ ካደረገን ኢንተርኔታችሁ ስሎው የሚሆነው ባንድዊዛችሁ ትንሽ ስለሆነ ላይሆን ይችላል ብዙ ምክንያቶች አሉ እነዚህ ዋይፋይ ራውተሮች አንቴናዎች አሏቸው እንደምታዩት አንዳንዶቹ አንቴኖቹ ዲስኮኔክት ማድረግ ይቻላል እንደ ስክሩ ነገር አለች እዚህ SMA ኮኔክተር ይባላል እሱ አንድ ኦፕሽን እሱ ነው አንድ ሌላ ደግሞ ያሉት ኦፕሽኖችም አሉ ግን ስለ እሱ ከመግባታችን በፊት እንዴት ትራንስሚት እንደሚያደርግ አንደርስታንድ ማድረግ አለብን ሶ ዋየርለስ ሬዲዮ ሲግናል ነው ሶ እናንተ ሸገርን ማዳመጥ ከፈለጋችሁ 102 ነጥብ whatever ብላችሁ ፍሪኩዌንሲውን ስትከቱት ያ ሬዲዮ ጣቢያ ያ ፍሪኩዌንሲ ላይ ብቸኛ አስተላላፊ ስለሆነ ነው ልክ እንዲሁ ደግሞ እነዚህ ራውተሮች ፕሪ ፕሮግራምድ የሆኑ ፍሪኩዌንሲዎች አሏቸው በቻናል መልክ ነው የሚቀመጡት ገብታችሁ ዋየርለስ ሴቲንግ ውስጥ ካያችሁ ቻናል የሚል አለ ዩዥሊ አውቶ ላይ ነው ሴት የሚደረገው ይህ የሚደረግበት ምክንያት ምንድነው እናንተም ዋይፋይ አላችሁ ጎረቤታችሁም አላችሁ የነሱ ጎረቤትም አላችሁ አንድ አይነት ቦታ ላይ እስከ 150-200 ሜትር ሬዲየስ ማሰራጨት ስለሚችሉ እነዚህ ዲቫይሶች አንዳንድ ጊዜ ከሰው ቤት አልፎ የእናንተ ቤት ሲግናሉ ሊታያችሁ ይችላል የጎረቤታችሁ ዋይፋይ ቻናል 1 ላይ ከሆነ የእናንተም ዋይፋይ ቻናል 1 ላይ ከሆነ ዲቫይሳችሁ ግራ ሊገባው ይችላል ምክንያቱም በዛ ቻናል ሁለት ተመሳሳይ ቻናል ላይ ሁለት የተለያዩ አክሰስ ፖይንቶች with different SSID ወይንም ዋይፋይ ኔም እየተሰራጨ ስለሆነ ሶ እቺ ዲቫይስ አለች ስልካችሁ እዛ ላይ ይሄንን አፕሊኬሽን ኢቲነት አፕስ ላይ አስቀምጬላችኋለሁ Wifi Overview 360 ይባላል Wifi Overview 360 ምን ይጠቅማችኋል ሲምፕል የተለያዩ ዋይፋዮች ኤሪያው ላይ የትኛውን ቻናሎችን
እየተጠቀሙ እንደሆነ ቼክ አድርጋችሁ ቤስት ቻናል የትኛው እንደሆነ ይነግራችኋል። ዋይፋዮቹን ወደዛ መቀየር ትችላላችሁ። ከዛ ባሻገር የእናንተ ዋይፋይ ራውተር ሌላ ማንኛውም ኤሌክትሮኒክስ አጠገብ መቀመጥ የለበትም። ከተቀመጠ ኢንተርፌረንስ ሊኖር ይችላል። ብረት አካባቢ መቀመጥ የለበትም። ቤታችሁ ደግሞ ብረት ፓርቲሽኖች ካሉት ሴንተር ኤሪያ ላይ ሚኒመም እስከ 50 ሳንቲም ከመሬት ከፍታ ላይ እንዲቀመጥ ብታረጉት የተሻለ ነው። ሙሉ ቤት ላይ ላይደርስ ይችላል ሲግናሉ። ካልደረሰ ብዙ የቴክ ባለሙያዎች ዋይፋይ ኤክስቴንደር ግዙ ብሎ ይመክሯቸዋል። እኔ ግን እንደምታውቁኝ ቤቴ ማድረግ የምችለው ነገር በቺፕ DIY ሜቶዶች ብር ማውጣት አለብኝ። ዛሬ ማሳያችሁ የዋይፋይ ሲግናላችሁን እስከ 60% ኢምፕሩቭመንት ማምጣት የምትችሉበት DIY አንቴና እንድታመጡ ነው። ይሄንን ኮንሴፕት ሳሳያችሁ በጣም ኢዚ ስለሆነ ምክንያቱም የሚያስፈልጋችሁ ገስቲር ወይንም አሉሚኒየም ፎይል፣ መቀስ፣ ከተር፣ እንደዚህ አይነት የእንጨት ኮላና የማስቀምጥላችሁ ቴምፕሌት ከኢቲ ነፃ አፕስን ዳውንሎድ አድርጋችሁ የራሳችሁ ፓራቦሊክ ሪፍሌክተር እንዴት እንደምትሰሩ ነው ማሳያችሁ። ወደዛ ከመግባታችን በፊትና ጥንቁልና እንዳይመስላችሁ ኤክስፕሌን ላድርግላችሁ። ዋይፋይ አንቴኖች ብዙ የተለያዩ አይነቶች አሉ። እነዚህ 8 ዴሲቤል ወይንም 8 dBi ኦምኒ ዳይሬክሽናል ወይንም ኦምኒ ዳይሬክሽናል የሚባለው ኦምኒ ዳይሬክሽናል የሆነበት ምክንያት ደግሞ ለምንድን ነው? አንቴናው በእንደዚህ አይነት ኦሪየንቴሽን ከሆነ ያለው ሲግናሉ በሁሉም አቅጣጫ ዙሪያ እንደዚህ ይወጣል። ግን የቤታችሁ ጥግ ላይ ካስቀመጣችሁት ወደዛ መሄድ አያስፈልግም። ወደዚህ ቢመጣ ያ ትርፍ ሲግናል ለእናንተ ጠቃሚነት ይኖረዋል። እነዚህ አንቴናዎች በዋይፋይ ሲመጡ እንደዚህ ብዙ ጊዜ አታችድ ናቸውና ሪሙቭ አይደረጉም። ይሄ MIMO አሬ ይባላል። 3 አንቴናዎች ስላሉት ግን አንቴናዎች ለምትፈልጉት ርቀት አለ። ብዙ ጊዜ ራውተር መቀየርም አያስፈልጋችሁ። ለምሳሌ ያህል እነዚህ የሚልኩት ሲግናሉን ወደ 150 እስከ 300 ሜትር እንዳለው ኮንስትራክሽን እና ላይን ኦፍ ሳይት በሚባለው ካልኩሌሽን የሚሄድ ሲግናል ነው የሚያወጣው ይሄ ራውተር ማለት ነው። ነገር ግን ይሄንን ራውተር ሪሙቨብል አንቴና ቢኖረው እንደነዚህ አይነት አንቴናዎች ዩኒ ዳይሬክሽናል በሚባል ማለት ነው ወይንም ዳይሬክሽናል አንቴናዎች ይባላሉ። ይሄንኛው 18 ዴሲቤል ኦምኒ ዳይሬክሽናል ሳይሆን ዳይሬክሽናል። ስለዚህ ይሄ ምን ማለት ነው? ሲግናል የሚወጣው ከዚህ በ40 ዲግሪ ወደፊት ብቻ ነው። ይሄ ለአንዳንድ ፎቆች ጣራው ላይ እንደዚህ ቢሰቅሉት ሙሉ ፎቁን ከቨር ማድረግ በአንድ አንቴና ይችላሉ ማለት ነው። እንደዛ ከሆነ አንድ ሙሉ ህንፃ ከቨር ማድረግ ይችላል ማለት አይደለም ግን ምክንያቱም እነዚህ ራውተሮች ማክሲመም ክላይንት ነምበር ይኖረዋል DHCP ሃንድአውት ሲያደርጉ። ግን እንደምትፈልጉት አጠቃቀም የምትፈልጉት አንቴና የሚያስፈልጋችሁ አይነት ራውተር ቼክ ልታረጉ ትችላላችሁ። ዛሬ ግን ማሳያችሁ ምንም አይነት ተጨማሪ አንቴናም ሳትገዙ ከዛ ባሻገር ምንም አይነት ሬንጅ ኤክስቴንደር 750 እና 1750 ብር ድረስ የሚሄድ እቃ ማለት ነው ሳትገዙ ቤታችሁ ይሄንን ዳውንሎድ አድርጋችሁ ከኢቲ ነፃ አፕስ 2 ፔጅ ነው ፕሪንት የምታረጉት በA4 ሳይዝ ፔፐር በ180 እስከ 200 ግራም ካርድ ላይ ነው። ያንን ካደረጋችሁ በኋላ እንዴት እንደሚሰራ ታዩታላችሁ ማለት ነው። Don't go anywhere. ይሄን ቪዲዮ ላይክ ማድረግ እንዳትረሱ። ይሄ ቪዲዮ ይጠቅማል ብላችሁ የምታስቡት ሰው ካለ ሼር በማድረግ ተባበሩ።
ኮላው አሁን ስለደረቀልን ጨርሰናል ማለት ነው እቺን ነገር ያው እቺን ይመስላል ማለት ነው ሁለቱ ቴምፕሌቶቻችን ከተለጠፈባቸው በኋላ ማለት ነው አሁን ቀጣዩ ስቴፕ ከተራችሁን ወስዳችሁ እነዚህ የተሰመሩትን መስመሮች all the way through እንዲተላለፍ እንድትቆርጡት እንደምታዩት መታየት እንችላለን ማለት ነው እንደዛ ካደረጋችሁ በኋላ ይሄንኛው ቴምፕሌት ላይ ተመሳሳይ ነገር ታረጋላችሁ በእነዚህ መስመሮች ማለት ነው ይሄንን ካደረጋችሁ በኋላ ይሄንን እንደዚህ ፎልድ ታደርጉታላችሁ ማለት ነው ትንሽ ይሄንንም እንደዚህ ታደርጉትና የሰራችሁት 3 ቀዳዳ ውስጥ እነዚህን ከተታላችሁ ማለት ነው ፊኒሽ ፕሮዳክታችሁ ትንሽ ከዚህ ጋር የሚመሳሰል ይሆናል ትንሽ እቺንኛው ያታገለችኝ እንዳያችሁት እዛ ፓርት ላይ ለምንድነው ይሄንኛው ፕሪንት ሲያረጉት እዚህ ጋር ካያችሁ ቴምፕሌቱ ላይ ያስቀመጥኩት አትለጥጡት የሚል አለ ፕሪንት ቤቱ ግን እቺን ነገር አሳንሰዋታል ፊት እንዲያረግላቸው እንጂ እዚህ ድረስ መምጣት ነበረበት እናንተ ሳይዙን እንዳትቀይሩ ባሉ ፕሪንት ስታስደርጉ ለዛ ነው ትንሽ ያታገለው እንጂ because ይሄንኛውና ይሄንኛው ፕሮፖርሽናል ስላልሆኑ ነው ትንሽ ያታገለኝ ኤግዛክትሊ እንደዚህ ላይ መስል ይችላል የናንተ ይሄንኛው ፓርት ትልቅ ሊሆን ይችላል ግን አሁን እዚህ ጋር ምን ሰርተናል ፓራቦሊክ ሪፍሌክተር ሰርተናል ይሄ ከዚህ በኋላ ምንድነው የምናደርገው የዋይፋያችንን አንቴና እናመጣና ቅድም የሰነጠቅናት ነገር ላይ አንቴናውን እንደዚህ ስናሳልፍ አሁንም ሊያታግለኝ ነው ይሄ ነገር መሰለኝ ምክንያቱም ይሄ አንቴና በጣም ሰፊ ነው እና ሞላላም ነው እንደዚህ አይነት ኢፌክት ይኖረዋል ማለት ነው አሁን ይሄ let's say የቤታችን ይሄንኛው ኮርነር ላይ ከሆነ ወደዛ አቅጣጫ ከሆነ ሲግናል ዊክ ሆነው እንደዚህ ስናደርገው ወደዚህ ይመጡ የነበሩ ሲግናሎች ልክ ዲሽ አይታችሁ ከሆነ ነጥሮ ስለሆነ ሲግናሉ የሚገባው ነጥሮ እዚህ ላይ ወደዛ ሞር አምፕሊፋይድ ይሆናል ስለዚህ ይሄ አንቴና ሊያወጣው የነበረውን ሲግናል 2 እጥፍ ወደዛ እንዲወጣ ያደርጋል ይሄንን አንቴና በጣም በቀላሉ ቤታችሁ ላይ ምንም ተጨማሪ ወጪ ሳታወጡ ያው እርግጠኛ ነኝ ገስቲር ኪችን ውስጥ አይጠፋም ኮላ ርካሽ ነው 20 ብር ትንፋም አለች ከዛው ላይ ፕሪንት ሆነ 40 ብር ያህል ነው ያወጣው ይሄንን ይመስላል ሞክሩት ባሳያችሁ አፕሊኬሽን በWiFi Overview 360 ሙሉ ለሙሉ ምን ያህል ሲግናል በዲቢ እንደጨመረ ማየት ትችላለን ለውጡን ይሄን ነገር ከሰራችሁት በኋላ send me pictures በኢትዮ በኢቲነዛ አፕስ ግሩፕ in Telegram ቴምፕሌቱን የምታገኙበት ቦታ የዚህ ቪዲዮ ዲስክሪፕሽን ላይ አስቀምጬላችኋለሁ ምን ያህል ለውጥ እንዳመጣ ንገሩኝ ኮሜንት ሴክሽን ውስጥ እና ኦፍ ኮርስ በቴሌግራም እስከሚቀጥለው መገናኛ ጊዜያችን እና የሚቀጥለው ኤፒሶድ ኦፍ this series ይሄ ክፍል 2 ነው እንዳልኳችሁ ስለ ዋይፋይ ክፍል 3ንም ደግሞ እናያለን እስከዛ ድረስ ሰላም አይለያችሁ